ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን እንግዲህ የምናየው በቂ እንቅልፍ አለማግኘት የሚያስከትላቸውን መዘዞች ነው ማለት ነው። በትንሹ የተወሰኑትን ዘረዝርላችኋለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት አንጠራጠርም። ስለዚህ ውድ አድማጮቻችን በቂ እንቅልፍ አለማግኘት የሚያስከትላቸውን መዘዞች ዛሬ እናወራችኋለን ማለት ነው። ብዙ ጊዜ በተለምዶ ያው በተለያየ ስኬታማ የሆኑ ሰዎች ትንሽ እንቅልፍ እንደሚተኙ ይነገራል። ለምሳሌ ይሄ አንዳንድ ሳይንቲስቶች ምናምን ትልልቅ ሰዎች ምናምን 4 ሰዓት ብቻ ነው በቀምተኛው እንደዛ የተለያየ ነገር የሚባል ነገር አለ። ግን አሁን ለምሳሌ ከጤና አንጻር ግን ይሄ እንትን ይላል ይቃረናል። ከስኬት አንጻር አሪፍ ነው፣ ብዙ መስራት እንቅልፍን መቀነስ በጣም አሪፍ ነው። ግን በተቻለ መጠን የእንቅልፋችን ሰዓት ማመጣጠን ብንችል ደግሞ ጤናችንንም ስኬታችንንም ማፋጠን እንችላለን ማለት ነው። እንግዲህ አንድ ሰው ከ6 እስከ 9 ሰዓት ባለው ከተኛ ነው አንድ ሰው በቂ እንቅልፍ አግኝቷል ብለን የምንጠራው ወይም በቂ እንቅልፍ አግኝቷል ወይም ተኝቷል ብለን የምናስበው። ከ6 እስከ 9 ሰዓት አቨሬጅ 7 ሰዓት ከተኛ አንድ ሰው በቂ እንቅልፍ አግኝቷል ብለን እንጠራለን ማለት ነው። ግን ከ6 ሰዓት በታች ምንተኛ ከሆነ በቂ እንቅልፍ ማለት አንችልም ማለት ነው። ሁለተኛው ነገር ደግሞ የምንተኛበት ሰዓትም አስፈላጊ ነገር ነው ማለት ነው። ለምሳሌ የምንተኛበት ሰዓት ስንል ማታ ነው የምንተኛው ቀን ነው የምንተኛው የሚለው ነገር ይወስነዋል ማለት ነው። አንዳንዴ ማታ ብዙ ጊዜ እናመሽና ቀን ላይ ምንተኛ ወይም ጧት ላይ አርፍዶ መነሳት ባህሪ ይታያል ማለት ነው። ብዙ ጊዜ ማታ ላይ ከ4 ሰዓት እስከ ሌሊቱ 10 ሰዓት ጥሩ የመኝታ ሰዓት ነው ተብሎ የሚታሰብበት ታይም ነው ማለት ነው። ስለዚህ ማታ ላይ ብንተኛና ቀን ላይ ስራችን ብንሰራ ጧት ላይ ቀደም ብለን በጧቱ ብንነሳ የተሻለ ብሩህ ቀን ይሆንልናል፣ የተነቃቃ የሰውነት አካል ይኖረናል። ስለዚህ ብዙ ጊዜ ጧት በምንነሳበት ጊዜ ጭንቅላታችን የተነቃቃ ይሆናል፣ ደስተኛ እንሆናለን፣ የመጣደፍ ስሜትን ይቀንሳል። ያ ማለት በቂ ታይም ስለምናገኝ በደንብ ተዘጋጅተን በልተን ወደ ስራ ወይም ወደ ትምህርት የምንገባበት ሰዓት ይፈጠራል ማለት ነው። ግን በጣም አርፍደን የምንነሳ ከሆነ ግን ድብርትን ከመፍጠር የተዛባ የእንቅልፍ ስሜት ከመፍጠር አንጻርና የተቻኮለ ስሜት ስራ የምንገባ ሰዎች ያው የመጣደፍ ባህሪ ይኖራል ማለት ነው። ስለዚህ ብዙ ጊዜ ማታ ላይ ብንተኛ ቀን ላይ ብንሰራ የተሻለ ነው ማለት ነው። ሁለተኛ ማታ ላይም ቢሆን 6 ሰዓት እና ከ6 ሰዓት በላይ ብንተኛ ለጤናችን በጣም አሪፍ ነው ማለት ነው። እዛ ውጭ ግን ያው ከእንቅልፋችን በመተኛት ሌላ ባልተፈለገ ሰዓት የምናጠፋው መቀነሳው፣ ለምሳሌ ተማሪ ከሆነ ለምሳሌ ብዙ ጊዜ ቀን ላይ የተለያየ ቦታ በመዞር ምን በማለት ኳስ በማየት ምናምን በማየት ጊዜያችን እናቃጥልና ማታ ላይ ቁጭ ብለን የምናድርበት ሁኔታ ይኖራል ማለት ነው። ስለዚህ ማታ ላይ በጊዜ ተኝቶ ግን እነዚህ ጊዜያችን የሚያቃጥሉብን እንደ ፊልም፣ ኳስ ምናምን አይነት ነገሮችን መቀነስ ያስፈልጋል ማለት ነው። ስለዚህ በቂ እንቅልፍ ብናገኝ ለጤነኛማ የሆነ ህይወት በጣም አስፈላጊ ነው ማለት ነው። ስለዚህ እነዚህ ነገሮችን ልብ እንድንላቸው ስለሚያስፈልግ ነው። ብዙ ጊዜ አንዳንድ ሰዎች ባለማወቅ ያው እንቅልፍን ብዙ ጊዜ የማይተኙበት ሁኔታ ነው ያለው እና በቀን ውሏቸው ምንድን ነው ድብርት የተሞላበት ማስፏሸግ፣ የእንቅልፍ ስሜት መታየት፣ መነጫነጭ አይነት ስሜት፣ ከጓደኞቻቸው ጋር ደስተኛ ለመሆን እንደዚህ መቆጣጣት፣ የመጣላት አይነት ባህሪ ያሳያሉ ማለት ነው። እና በተቻለ መጠን እንግዲህ እንቅልፍ ሹፌሮች ያጣሉ፣ ተማሪዎች ያጣሉ፣ ውጭ የሚሰሩ ሰዎች ያጣሉ እና ማታ ላይ ደግሞ አንዳንድ ሰዎች የሚሰሩ ሰዎች ያጣሉ። ብዙ ሰው እንቅልፍ ያጣል እና ቢያንስ እንቅልፍ ሊጎዳን በጣም እንቅልፍ ማጣት ሊጎዳን እንደሚችል ካወቅን በተቻለ መጠን እንቅልፍ የምናገኝበት ሁኔታ እናመቻቻለን ማለት ነው። እንግዲህ እንቅልፍ ሾርት ተርም ከሆነ የአንድ ቀን የሁለት ቀን እንቅልፍ ማጣት ከሆነ እዛ በኋላ በደንብ ብንተኛ ይወጣልናል ማለት ነው። ግን ለብዙ አመት ለብዙ ወራት ሳንተኛ የተደበቀ የተጠራቀመ እንቅልፍ ካለን ግን በሽታ ነው የሚያመጣብን ማለት ነው። እንደ ድብርት ሌሎችን በሽታ ነው የሚያመጣብን ማለት ነው። እንግዲህ ውድ አድማጮቻችን ወደ እንግዲህ ዝርዝሩ ስንገባ በቂ እንቅልፍ አለማግኘት የሚያስከትላቸው ችግሮች እንግዲህ አንደኛ የአእምሮ ንቃትን ይቀንሳል። እንግዲህ መፍሰስ ንቁ አለመሆን ያስከትላል ማለት ነው። ስለዚህ እንግዲህ እንደምታውቁት ማታ ላይ እስከ 9 ሰዓት ለሊም ቁጭ ብሎ ያደረሰው ወይም አንግቶ
የሄደ ሰው ቀን ላይ ምን ሊሆን እንደሚችል ይታወቃል። ቁጭ ብሎ እንቅልፍ ይወስደዋል። የመፍሰስ ባህሪ፣ የማዳገም ባህሪ፣ ንቁ አለመሆን ባህሪ ይታይበታልና ይሄ አንዱ ምንድነው እንቅልፍ ትክክል ያለማግኘት ባህሪ ነው። ንቁ አክቲቭ እና ፈጣን የሆነ ሰው አንወንም ቀን ላይ ማለት ነው። ደንዛዛ አይነት ባህሪ እንዲኖር ያደርጋል። ጭንቅላታችንም ስራውን በትክክል መስራት አይችልም ማለት ነው። አንዳንድ እንደ ኩላሊት እንደ ብሬን ያሉ አካላት ቀን ላይ የዋሉትን ስራ ፕሮሰስ የሚያደርጉት እና ለምሳሌ ብሬን ቀን የሰራውን ስራ ማታ ላይ ፕሮሰስ የሚያደርግበት ሰዓት ነው ሌሊት። አንዳንድ ኦርጋኖች ደግሞ እንዲሁ እንቅልፍ ሰውነቶቻችንን ረፍት ከማግኘት አንጻር በጣም ጠቃሚ ነው። ስለዚህ ማታ ላይ እንቅልፍ ሳናገኝ ካደርነ ቀን ላይ የሚሰሩት ስራ የመዛባት አይነት ባህሪ ይታይባቸዋል ማለት ነው። ስለዚህ የአእምሮ ንቃትን ከማጣት አንጻር እንቅልፍ ትልቅ ችግር አለበት ማለት ነው። ሌላው ተዛማጅ በሽታዎችን ያስከትላል ማለት ነው። ለምሳሌ የደም ግፊት ሊያመጣ ይችላል። ሎንግ ተርም እንቅልፍ ካጣ ነው የስኳር በሽታ ሊያመጣብን ይችላል። እንዲሁም የአንጎል ውስጥ ደም መፍሰስ ወይም ይሄ ስትሮክ ብለን የምንጠራው ሊያመጣብን ይችላል ማለት ነው። ስለዚህ እንቅልፍ የሚያጡ ሰዎች ለረጅም ጊዜ እንደ ስትሮክ ወይም የደም መፍሰስ፣ የአንጎል ደም መፍሰስ ወይም የስኳር በሽታ፣ የደም ግፊት እንዲህ አይነት በሽታዎች ያጋልጠናል ማለት ነው። ስለዚህ አሁን ላይ ያለንበት ስቴት ለምሳሌ አሁን ላይ ያለን የጤና ሁኔታ ከበፊት ከአመታት በፊት የነበረንን የእንቅልፍ ማጣት ወይም አንዳንድ ችግሮች ስትረስ መሆን ያሳያል ማለት ነው። ሌላው ለድብርት ያጋልጣል ማለት ነው። እንግዲህ ብዙ ጊዜ እንቅልፍ ያጡ ሰዎችን ስታያቸው፣ እንቅልፍ ለረጅም ጊዜ ሲያጡ የነበሩ ሰዎችን ስታያቸው ድብርት ምናምን ተጋልጠው ነው የሚታዩት ማለት ነው። እና እንቅልፍ ማጣት ለድብርት ያጋልጣል ማለት ነው። እንግዲህ ይሄ ሌላው የእንቅልፍ ችግር የፊት መገርጣትን፣ የአይን መቅላትን እና የአይን ማበጥ እንትን የአይን መቅላት፣ የአይን ማበጥ፣ የቆዳ መሰንጠቅን አይነት ችግሮች ያመጣል ማለት ነው። ስለዚህ የፊት መገርጣት ፊታችን ጧት ላይ ስንነሳ ገርቶ ልናየው እንችላለን። የአይን መቅላት አይናችን እንግዲህ ተሸፍነን ስለምናድር አይናችን በቂ ኦክሲጅን ስለማያገኝ ቀይ የመሆን ባህሪ ያሳያል። እንደዚሁ በተለይ የአይን መቅላት ባህሪ ይታያል። እንዲሁም የአይን ማበጥ፣ የላይኛው የአይናችን ቆባችን ማበጥ እንቅልፍ ስናጣ፣ የቆዳ መሰነጣጠቅ አይነት ባህሪዎች ወይም ችግሮች ያጋጥሙናል ማለት ነው። ሌላው የእርጅናን በከፍተኛ ሁኔታ ያፋጥናል ማለት ነው። ስለዚህ እንቅልፍ በትክክል ማንወስድ ከሆነ እንግዲህ ያለ እድሜ ማርጀትን ባህሪ ያመጣል ማለት ነው። አሁን እንደምታዩት በአብዛኛው ሰው እንግዲህ ገና ልጁ ነው፣ የሰላሳ የምናምን አመት ሆኖ ሽበት ምናምን በደንብ ይታይበታል። ያ ማለት ፊቱ የማርጀት አይነት ባህሪ ይታይበታል። ያ ማለት በእንቅልፍ ማጣት ችግርም ሊሆን ይችላል ያ የሚመጣው ማለት ነው። እና ያለ እድሜ ማርጀትን እንዲሁም እድሜ እርጅናን በከፍተኛ ሁኔታ መፋጠንን ያመጣል። እንቅልፍ ሳናገኝ ስንቀር ያን ይመጣል ማለት ነው። ስለዚህ ወጣቱንን ለረጅም ጊዜ መቆየት እንድንችል በሰዓቱ መተኛት ብንችል የተሻለ ነው ማለት ነው። ሌላው የማስታወስ ችሎታን ይቀንሳል። ስለዚህ ብዙ ጊዜ እኔ እኮ መያዝ አልችልም ምናምን እንላለን፣ ግን እንቅልፍ በቂ ሁኔታ ማናገኝ ከሆነ ምንም ነገር ኢቨን ስም መያዝ እንኳን ሊያቅተን ይችላል። ስልክ ነገሮች መያዝ ሊያቅተን ይችላል። እና የማስታወስ ችሎታን በጣም የመቀነስ ባህሪ ያለው እንቅልፍን ማጣት ማለት ነው። ምክንያቱም ከብሬን ካሉ ሆርሞኖች ጋር መዛባት ጋር ትልቅ ተጽዕኖ ስላለው ነው። እዛም በተጨማሪ እንግዲህ የከፍተኛ የረሀብ ስሜትን በመፍጠር ብዙ እንድንመገብ በማድረግ ለከፍተኛ ውፍረት ያጋልጠናል ማለት ነው። ያልተመጣጠነ ውፍረት ብዙ ጊዜ እንግዲህ ከድብርቱም ጋር ተያይዞ ሊሆን ይችላል፣ ከተለያየ ሆርሞናል ኢምባላንስ ሊሆን ይችላል። ብዙ እንድንመገብ፣ ብዙ እንበላለን፣ ብዙ እንወፍራለን። ያልተመጣጠነ ውፍረት ማለት ነው። እንግዲህ በስፖርት በምን የማይስተካከል ዝም ብሎ በጣም የወጣ ያለ ውፍረት የመከሰት ባህሪ ይከሰታል ማለት ነው። ይሄ እንግዲህ አሁን ያየናቸው እንግዲህ እንቅልፍ በቂ እንቅልፍ ባለማግኘታችን ምክንያት ሊፈጠሩብን የሚችሉ ችግሮች ናቸው ማለት ነው። ስለዚህ እንግዲህ እንቅልፍ በቂ እንቅልፍ አለማግኘት አካላዊ ችግር አለው። ያ ማለት ሰውነታችን የመፍሰስ አክቲቭ አለመሆን ምናምን አይነት ባህሪ አለው። እንዲሁም ማይንድ ላይ ችግር አለ ያመጣል። ማይንድ ላይ ምንድን ነው? አሁንም ማይንድ በትክክል ስራውን ለመስራት የትኩረት መጠንን መጠናችን መቀነስ እንዲሁም የማስታወስ አቅማችን መቀነስ እንደዚህን ችግሮች ያመጣል። ድብርት ማምጣት፣ ለነገሮች ፍላጎት አለመኖር፣ የመጨናነቅ ስሜት ምናምን ሊያመጣ ይችላል ማለት ነው። እንቅልፍ አለማግኘታችን ሶሻል ደግሞ ፕሮብለሙ ሰዎች ጋር በቀላል ለምሳሌ እንቅልፍ ሳንተኛ አድረን ምናምን ሰዎችን የመታገስ ሰዎች ጋር ዲል የማድረግ እድላችን ይቀንሳል። ተሎ መጨቃጨቅ፣ ተሎ መጣላት አይነት ባህሪ ያመጣል እና ሶሻሊን ፕሮብለም ያመጣል ማለት ነው።
ስለዚህ አንድ ሰው በሰዓቱ ቢተኛና በሰዓቱ በቂ እንቅልፍ ቢያገኝ የሚማረም ሰው ከሆነ የመማራቀሙ በጣም ይጨምራል። ፊቱ ፈካ ያለ ይሆናል። ሰውነቱ ጠንካራና ብቃቱ ይጨምራል ማለት ነው። ስለዚህ እኔ ሪኮመንድ ማረገው አንድ ሰው በሰዓቱ ቢተኛ በቂ እንቅልፍ ቢያገኝ ባለችው ሰዓት አትሊስት 6 ሰዓት ቢተኛ ከዛች ውጭ ያለችውን ሰዓት ደግሞ ለትምህርት ሆነ ለስራ ቢያውል ጤናውን ተጠብቆ ስኬቱ በዛው ይከተላል የሚል እምነት ነው ያለን ማለት ነው። ስለዚህ ውድ አድማጮቻችን እንግዲህ ባለማወቅ ብዙ ጊዜ ተማሪ ስንሆን ባለማወቅ ብዙ ጊዜ ረጅም ሰዓት እናጠፋለን በእንቅልፋችን ማለት ነው። ግን ያወቅን ማጥፋት ያወቅን እንግዲህ በቂ እንቅልፍ አለማግኘት ይችላል። ግን ሳናቀ ግን ችግሩ ካጋጠመን በኋላ እንትን ችግር ጽጽት ችግር ያመጣል ማለት ነውና በተቻለ መጠን የእንቅልፋችን ሁኔታ ትኩረት እንድንሰጠው እንፈልጋለን ማለት ነው። ውድ አድማጮቻችን እንግዲህ ዛሬው ርዕሳችን ይሄን ይመስላል። በሌላ ቪዲዮ እስክንገናኝ እንግዲህ ይሄ ቪዲዮ ለተለያየ ሰው ተደራሽ እንዲሆን ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። ሰብስክራይብ በማድረግ የዚህ ቻናል አባል ይሁኑ። በእውነቱ ስላዳመጣችሁን እናመሰግናለን። በሌላ ቪዲዮ እስክንገናኝ ደህና ሁኑልን። በሰላም ሰንብቱ።